ወርቃማው የኢትዮጵያ የሙዚቃ ዘመን ለሚባለው ጊዜ ብዙ ሙዚቀኞች እንደሻማ አብርተው፣ ቀልጠው፣ ቀርተዋል። ብርሃናቸው፣ ዘመንን ተሻግሮ ዛሬም ድረስ እያበራ ቢሆንም የብርሃኑ ባለቤቶች የሚገባቸውን ዋጋ ሳያገኙ አልፈዋል። አሊያም ህይወት ከብዷቸው የጡረታ ዘመናቸውን በችግር ይመራሉ። ሰርተው እንዳልሰሩ፣ ሰጥተው እንዳልሰጡ አመዳፋሽ ሆነው በተለይም ደግሞ የግጥም ደራሲዎች፣ የዜማ ቀማሪዎች፣ የሙዚቃ መሳሪያ ተጫዋቾቹ እና አቀናባሪዎቹ በስም እንኳን ከሚታወቁት የማይታወቁት ይበዛሉ። ከነዚህ መካከል ክቡር ዘበኛን ከ10 አመታት በላይ ያገለገሉት ባለብዙ ክህሎት ባለቤት አርቲስት ዘውገ ገብረ መድህን አንዱ ናቸው። ዘውገ ገብረ መድህን እንደ ኢሮፓያን አቆጣጥር በ1945 ዓመተ ምህረት አዲስ አበባን የተወለዱት ገና በልጅነት እድሜያቸው አባታቸውን ያጡት ዘውገ ገብረ መድህን ክቡር ዘበኛ ለውትድርና ሙያ ወጣቶችን መመልመል መጀመሩን በሰሙ ጊዜ ተመዝግበው ምልመላውን አልፈው ስመጥሩን ክቡር ዘበኛን ተቀላቀሉ። ዘውገ በክቡር ዘበኛ ውስጥ በሙዚቃ ዳንስና ውዝዋዜ ሲያገለግሉ ቆይተው ክቡር ዘበኛ ወደ 2 ዲፓርትመንት ሲከፈል ውዝዋዜና ቲያትርን ወደ አቀፈው ክፍል ተቀላቀሉ። ዘውገ ገብረ መድህን ምንም እንኳን ምድባቸው በውዝዋዜና ቲያትር ክፍል ውስጥ ቢሆንም ቲያትሮችን በመጻፍና በትወና ሙያው ብቻ አልተገደቡም። ከጻፏቸው የመድረክ ሥራዎች መካከል ሃና፣ ሰለሞንና ኤልሳ፣ ፒቷ ማረ፣ አቶ ደባልቄ የመሳሰሉት ተጠቃሽ ናቸው። ወደ ሙዚቃው ክፍል ጎራ ብለው የሙዚቃ ግጥሞችን በመጻፍ ዜማዎችን በመድረስና የሙዚቃ መሳሪያዎችን ጭምር ያልተገደበ ክህሎት ባለቤት መሆናቸውን አስመስክረዋል። ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኑራ ጨረቃም ርቃ በሰው ተፈተነች ጊዜዋን ጠብቃ ሽምብራ ሲዘራ ሌላው ይታጨዳል አንዱ ሞቶ ሲያድር ሌላው ይወለዳል ቆንጆዋ ያለች የምታምር ሸጋ አጋጣሚ ሆኖ ይወለዳል ፉንጋ። ይህ እንግዲህ የሙሐመድ አህመድ ዘፈን ለዘውገ ገብረ መድህን የሙዚቃ ግጥም ደራሲነት ሕያው ምስክር ነው። ከሕይወት ገጠመኞቻቸውና ከኖሩት እውነት በመነሳት የሙዚቃ ግጥሞችን የሚጽፉት ዘውገ የሙዚቃ ግጥም ሥራዎችንና ዜማዎችን ለስመጥሮቹ ጥላውን ገሰሰ፣ ሙሐመድ አህመድና ብዙነሽ በቀለ አበርክተዋል። አፈጣጠርህ አንቺን ብዬ በመጠጥ ደስታ ይገኛል ብላችሁ ሁሉም በጊዜው ነው መሆኑ አሳዘነኝ ቀረች ሳትረዳኝ ቁርጡን ንገረኝ ጥርስ ይገላል እንዴ የመሳሰሉት ሥራዎች ዘውገ በግጥም አሊያም በዜማ አሻራቸውን ያሳረፈባቸው ናቸው። በዳንሱ ዘርፍ ብዙ ወጣት ዳንሰኞችን በማሰልጠን ትልቅ ሥራ የሰሩት ዘውገ በተለይም ደግሞ የጥላውን ገሰሰ ውባይና ማይተሰኘው ዘፈን ላይ የቀረበውን ውዝዋዜ በማቀናበር ችሎታቸውን አስመስክረዋል። እኚህ ትልልቅ ሥራዎችን የሰሩ ታላቅ የኪነ ጥበብ ሰው በመጨረሻም ከሚወዱት ሙያ ርቀው በሹፌርነት ሕይወታቸውን ለመግፋት ተገደው ነበር። አርቲስት ዘውገ ገብረ መድህን ግንቦት 2011 ዓመተ ምህረት ነበር ሕይወታቸው ያለፈው። ውድ የሰዋሰው ቤተሰቦች
የዩቲዩብ እና የቴሌግራም ቻናሎቻችንን በመቀላቀል እንዲሁም የፌስቡክ ገጻችንን በመወዳጀት ተመሳሳይ ይዘት ያላቸውን ቪዲዮዎችና ጽሑፎችን ይከታተሉ። ከwww.sawaso.com ወይም ከጉግል ፕሌይ እና ከአፕ ስቶር መተግበሪያዎችን በማውረድ ሁሉንም የሰዋሶ ጽሑፎች ያገኙ ወይም የራስዎትን ጽሑፎች ለሌሎች ያጋሩ። በሰብ ይሁኑ። እናመሰግናለን።